አምላክ ወደምድር ወደኔ መጣ ከኃጢአት ቅጣት ሊያወጣ እዳህን በደሙ ከፈለና የራሷን ዳግም እንደገና መጽሐፍ የያዛችሁ ሰዎች ማቴዎስ ምዕራፍ 28 ላይ እንደተናገረው ተነስተዋል ከጎናችሁ ያለውን ሰው እንደተናገረው ተነስተዋል በሉ እሺ ከጎናችሁ ያለውን ሰው እየበዛ እየጨመርክ ትሄዳለ በሉት ላራስ ሰው የትንቢት ነው አሁን እናገረው ቃል ላራስ ሰው አላውቅም የሚበዛና የሚጨምር ቁልፍ እጁ ላይ ሲገባ እስ የኔ ነው የሚል ይቀበለኝ ውሰድ አሜን በልና በሰንበት መጨረሻ መጀመሪያ ቀን ሲነጋ መግደላዊት ማርያምና ሁለተኛይቱ ማርያም መቃብሩን ሊያዩ መጡ። እነሆም የጌታ መልአክ ከሰማይ ስለወረደ ታላቅ የምድር መናወጥ ሆነ። ቀርቦም ድንጋዩን አንከባሎ በላዩ ተቀመጠ። መልአኩም እንደ መብረቅ ልብሱም እንደ በረዶ ነጭ ነበር። ጠባቆቹም እርሱን ከመፍራት የተነሳ ተናወጡ። እንደሞቱም ሆኑ። መልአኩም መልሶ ሴቶቹን አላቸው፣ እናንተስ አትፍሩ፣ የተሰቀለውን ኢየሱስን እንድትሹ አውቃለሁና እንደተናገረ ተነስተዋልና በዚህ የለም። ፈጥናችሁ ሂዱና ከሙታን ምን እንዳለ ተናገሩሲ ምን እንዳለ እንደተነሳ ወደ ገሊላ ይቀድማቸዋል ወደ ገሊላም ይቀድማቸዋል በዚያም ታዩታላችሁ ብላችሁ ለደቀ መዛሙርቱ ንገሯቸው ነሆም ነገሯቸው ዛሬ ስራት ልንፈጽም አይደለም የክርስቶስን ፋሲካ መታሰቢያ ለማድረግም ብንመጣም ይሄ የዛሬው የፋሲካ በዓል ወይም ዛሬ ፋሲካ ብለን ያከበርን ያለ ነው ይሄ ፕሮግራም ወይም ይቀን ፋሲካ ማለት ትርጉሙም ማለት ነው ምስጋና ማለት ምስጋና ይሄ እስራኤላውያን ከግብጽ ሲወጡ በእግዚአብሔር ፊት ምን ያደረጉበት ያመሰገኑበት እስራኤላውያን አምላካቸውን እግዚአብሔርን ምን የሚሉበት የሚያመስ ለምሳሌኛ መስከረም አንድን ምን ብለን ነው የምናመስ የዘመን መለወጫ እንደምንለው እስራኤላውያን ደግሞ የግብጽ ከግብጽ ባርነት የወጡበት የሙት መልአክ ያለፈበት እና እንደ አዲስ ዘመን መለወጫ ምን የሚሉበት የሚያከብሩበት ወይም የሚከበርበት ፕሮግራማቸው ምን ይባላል ፋሲካ ይባላል ና እስራኤል ባርነታቸውን እግዚአብሔር እንዳስረሳቸው የግዞት ቤት እግዚአብሔር እንዳስረሳቸው ያንን ብዙ ከህፃን እስከ አዋቂ እስከ ቤተ መንግስት እስከ ታች እስካሉት ድረስ በሞት የመጣው መልአክ የነሱም ቤት ስላልመጣ እግዚአብሔርን በወይታና በእልልታ የሚያከብሩበት የዘመን የመለወጫ ቀናቸው ነው። ና ዛሬ እዚህ ቤት የመጣችሁ ሰዎች በደንብ ስለ ትንሳኤ ከማውራታችን በፊት ስለ መስቀል ማወቅ ወይም ትንሽ መናገር አለብኝ። ያንድ ክርስቲያን መሰረቱና ወይም ጅማሮ ምን ሆኖ መስቀል ነው። መስቀልን ሳታወራ ትንሳኤን ካወራ አካይል ላይ ተሳስተሃል። ብሉይ ኪዳን የአዲስ ኪዳን ጥላ እንደሆነ ብሉይ ኪዳን በአዲስ ኪዳን ሙሉ አይደለም። እየሰማችሁኝ አይደል? ስለዚህ ያንድ ክርስቲያን መሰረቱ መስቀል ነው፣ መድረሻው ደግሞ ትንሳኤ ነው። ሰምተሃል? ላስተምር አይደለም የምወጣው፣ ትንቢታዊ መልእክት ይዤ ነው የመጣው። ነገሬ ተነስተዋል። አሜን። ዝም ብለ ነገሬ ተነስተዋል በለ። የኛ መሰረታችን ምንድነው? መስቀል ጎልጎታ ነው። ጎልጎታ ነው የተወለድክበት። ጎልጎታ ነው። አይሰማኝ። እሺ፣ የተወለድኩት ጎልጎታ ነው በለ። ታሪኬ የጀመረው በገራኒ ሆነ በመስቀሉ ግርጌ አጋጣሚ አይደለም
مولد مادگی سیتان سیکت که آناتو سیمتا بردن نتی سیش سنسلت سیفتا وی تلاشی مجبت لنجن سینگا ویو تاریکیت جم سیاگا እስኪ ያቹ ከፋርጉና ዞር ብዬ ሳየው ያሳለፍኩትን አዋጣ ጎርባ አውጁ እንጂ ማርገለሉኝ ማመን ሳነኛ ኃይልኬ ታገኘ ለካስ ሻዳዩ ደግፎኝ ቆሚያለ ስሙን የህይወቴ ማብቂያ ዛሬ ነው ያልኩበት አይኖ ቸንጨፍኝ ሞቴን ያሰብኩበት ካውዛልፎ ማቴ ደቆኛ ለካይታ ወዶ ጅግሬ ተብቋል ጅግሬ ተብቋል አሜን ጅግሬ ተብቋል አድምጡኝ ዛሬ እዚህ ቤት የመጣችሁ ሰዎች የት ነው አንተ ክርስትና የተመሰረተው ሲባል መስቀል ላይ አይደልን መስቀል ላይ የት ነው የተመሰረተው ያንተ ላይፍ የት ነው አዲስ ፍጥረት ሆነ የተወለድከው ሲባል መስቀል ላይ ስለኔና ስለአንተ አጥያት የዛሬ 2000 ዓመት በፊት ማን ነው የተሰቀለው ኢየሱስ ነው ወንጀል የማያቆ ኃጢያት የማያቆ ስተት የማያቆ ስለኔና ስለአንቺ በደል እግዚአብሔር ልጁን ኢየሱስን ምን አደረገው ይላል ኃጢያት አደረገው ይላል የኔንና ያንተ ነዳ ተሸክሞ ነው ኢየሱስ ጎልጎታ ላይ ምን ያለው የተሰቀለው የኔና ያንተ ህይወት የተመሰረተው ወይም ህይወት የጀመረው የት ነው መስቀል ላይ ነው አንድ ክርስቲያን ከትንሳኤውን ከማውራቱ በፊት ስለ መስቀል ምን ማለት አለበት መናገር ማወጅ አለበት የተወለድከው ጎልጎታ ላይ ነው ሞትን አሸንፈ የተነሳው ግን በምንድን ነው በትንሳኤው ይሄ አሁን ያነበብኩላችሁ ወንድሜ ያነበበው ክፍል ማቴዎስ ወንጌል ላይ ምዕራፍ 8 ላይ አሁን ወንድሜ የተናገረው ወይም ያነበበልን ክፍል ጌታችን ኢየሱስ ክርስቶስ ሁለት ከሴቶች መካከል እንደ መግደላዊት ማርያም እንደው የኢየሱስ እናት እና ዮሴፍ ሆኖ በማለዳው ምን ይዞ ይላል ሽቱ ይዞ በሳምንቱ በስንተኛው ቀን ይላል በመጀመሪያው ቀን ና ውዳቸውን ኢየሱስን ላዩ ወዴት ይላል ወደ መቃብር ውድ ሽቶ ለውዳቸው ይዞ ይሄዱ ይላል ለካ ውጤቱ ተቀይሮ ከነገ ጀምሮ ውጤት ይቀየራል አሜን እጅ ዘርጋና አሜን በለኝ ከዚህ ከትንሳኤ ቀን ጀምሮ ዛሬ ሰንበት ነው በላቹ ላይ ተነበው ቢያመንም ያላመንም ይቀበለኝ እግዚአብሔር እንደዚህ ይላል እጅም ባፍስክ ጭንድረስ ውጤቱን ይቀየራል እስኪ ዝም ብላችሁ ውጤቱ ተቀይሯል በሉ ልክ ምኑን ይዞ ሲሄዱ ሽቶን ይዞ ሲሄዱ ወደም ኢየሱስ መቃብር ይዞ ሲሄዱ ምን ሆነዋል እዚህ ላይ ውጤቱ ተቀይሯል መቃ ምንድነው መልአኩ ድንጋዩ ምን አርጎ አንከባሎ ምን ብሎበት አለ ተቀምጦበት ነበር ይላል አንደኛ ሁለተኛ ፈሪሳውያን ሰዱቃውያን ህግ አዋቂዎች ምን ሊቀ ካህናቶች ጻፊዎች ኢየሱስን ይፈሩታል እኔ አሁን ብዙ ጊዜ ሰው መስክሮ ሲጨርስ ያድናል ይታደጋል ሁሌ ይላል ኢየሱስ ሙታ ሳይያስነሳ ለምጻው ሳይያነጻ አንዱ ለሚያውጃት መፈክራለች የሰው ልጅ በወንበዴዎች እጅ ታልፎ ይሰጣል ይደበደብማል ይሰቀላል ይቀበራል አይደል ነው በሶስተኛውም ቀን ከሙታ ምን ይላል ይነሳል ይሄንን ሁሌ ስለሚሉ አይምሯቸው ስታል እና ባለጠጎች መቃብር ውስጥ ወስዶ ቢቀብሩትም ግዙፍ ድንጋይ ቢጭኑበትም ወታደር ማስቀመጥ ግዳልባች ከዛ ነው ብዙዎቹ አሁን ባለስልጣናት ሲሞቱ ወታደር የሚያስቀምጡት እና ወታደሮቹ እንዲህ ተብሎ ነው እጅ መንሻ ተሰጥቷቸው ነው ተቀመመ ይሄ ሰው ያደገኛ ሰውዬ ነው ከሶስተኛው ቀን በኋላ እነሳለው ብሏል ቢነሳ እንኳን ይሄ ከተነሳ እንኳን ሄዳችሁ ኢየሩሳሌም እንዳታወሩ ይሄችን እጅ መንሻ ያዟታል አቤት አቤት የነገስታት ንጉስ እግዚአብሔር ይሄ ፍጥረታዊ ይሄ ዓለም አሁን መታዩትን ይሄን ዓለም ካለ መኖር ወደ መኖር ሲያመጣ ከተጠቀመው ኃይል ልክ ለትንሳኤ የተጠቀመው ኃይል ይበልጣል ኢየሱስን ለማስነሳት የተጠቀመው ኃይል ምን ይላል ይበልጣልና
የሚገርማችሁ ነገር መጣና ምንድነው መልአኩ መጣና ድንጋያ ምን አደረገ? እሺ ንገሩ ምን አለ? አንድ ነገር ልበላችሁ፣ ደጃችሁ ላይ ያለውን ጭንገፋ የሚያንከባልል መልአክ፣ በሽታውን የሚያንከባልል መልአክ፣ ጭንገፋውን የሚያንከባልል መልአክ፣ ችግርሽን የሚያንከባልል መልአክ ዛሬ ቀድሞ ይጠብቅሻል። እሺ ከጎናችሁ ያለው የሚያንከባልል መልአክ በሉ ይጠብቅሃል። የሆነ ነገር ደጃፍሽ ላይ ተንከባለ ይጠብቅሻል። ሟርት ይሁን ድግምት ይሁን መተት ይሁን ጭንገፋ ይሁን በሽታ ይሁን የፈራሽው ነገር ይሁን ብቻ የሆነ መልአክ የሆነ ነገር አንከባለው ይጠብቅሻል። የሆነ መልአክ ብቻ ይጠብቀል። የተያዘ ነገር አለ እዚህ ቤት? የተዘጋባችሁ ነገር አለ? ነገ ሰኞ ነው፣ ነገ ሰኞ ነው፣ ፋሲካ ነው። ልተንቢብ 20-30 ዓመት ያስለቀሰን ነገር የእግዚአብሔር መልአክ ገልብጦ ተቀምጦ ታገኘዋለህ። አንድ ሰው ጮ አሜን ይበለኝ። እስቲ ከጎናችሁ ያለ ተለቋል በሉት። ምቺ የመጨረሻ ነቢይ መስፍኔ ምን አለ በሉኝ። አምኖ ለተቀበለኝ ሰውዬ ሴት ይሁን ወንድ ይሁን ቢዝነስ፣ አገልግሎት፣ እጮኝነት፣ ትዳር፣ ዋሬቨር አላውቅም፣ ብቻ ከዚህ ግቢ ሳትወጡ ከደጃፋችሁ ላይ ሐዘኑን አንከባለው የተቀመጠ መልአክ፣ መካንነትን ከማጸንሽ በር ላይ አንከባለው የሚቀመጥ አቤት አንድ ሰው ጮ አሜን ይበለኝ። ከጎናችሁ ያለውን ሰው እንዲህ ቢልሲ የሆነ ነገር ይጠብቅሃል በሉት። በያት ሶስት ጊዜ አንድ የካሳ ምዕራፍ ነው። ሁለት የውርደት ምዕራፍ በክብር ምዕራፍ ተቀይሮ ይጠብቅሻል። የሳቅ ምዕራፍ ይጠብቅሃል። የልልታ ምዕራፍ ይጠብቅሃል። የምስጋና ምዕራፍ ይጠብቅሃል። የክብር ምዕራፍ ይጠብቅሻል። የእውነት ነው ምልሽ፣ ከሰማይ የሰማው ዜና ነው። ሰበር መልእክት ነው። ተቀበይ በጌታ በኢየሱስም። ባለቀሽበት ስፍራ የሆነ ነገር ይጠብቅሻል። ሁቱ ጁቡያ ሐዙኑ ሙሽኒቦ እሺ፣ ይጠብቀኛል በለኝ። ኦፎን ኦሬዲ ድንጋያው መቃብሩ ላይ የነበረው ምን አይነት ነው? ትልቅ ነው። አለት በሉት፣ ከአለት የጠነከረ ማለት። ያንን ድንጋይ የሄደ ሁሉ ሰው ሳይሆን ከተማ ሁሉ ቢሰበሰብ አንከባለው። አንድ ድንጋዩ ላይ ማተም አለበት። ሁለት ሶስተኛ ጠባቂ አለበት፣ ጉቦ የበላ ጠባቂ እና ይሄ የሮማውያን ወታደሮች ነበሩ ሲጠብቁ የነበሩ ሲሪየስ፣ እጅ መንሻ የማይፈልጉ ወደ መቃብሩ ሲደርሱ ቀረብ ሲሉ ውጤቱ ተቀይሮ፣ እዛ ድንጋዩ ላይ አንከባለው ተቀምጦ አገኙት። እናንተ አላችሁ መልአኩ ምን አላችሁ? አትፍሩ አላችሁ። ይሄ ኢየሱስን እንደምትሹ እናውቃለን። ምትፈልጉት ኢየሱስ እሺ፣ ከጎናችሁ ያለውን ሰው እንደተናገረው ተነስተዋል በሉ። ታምናላችሁ? እሺ፣ ነገ ምንድነው ቀኑ? ከነገ ጀምሮ የተነሳ ነገር ይገናኝሻል። ትንሣኤ ማለት እንደገና መነሳት ማለት ነው። ይሄው ልንገር፣ የዛሬ 20 ዓመት የተኛ ነገር ካለ፣ የዛሬ 10 ዓመት ትቶሽ የሄደ ነገር ካለ፣ የዛሬ ምናምን ዓመት ጀርባ ሰጥቷችሁ የሄደ ነገር ካለ፣ ከነገ ጧት ጀምሮ እንደዚህ ይሆናል። ጌታ እንደዚህ አለኝ፣ በአደባባይ የወደቀ ነገራቸው በአደባባይ አነሳለዋል። ተሳካልኝ፣ አለፈልኝ፣ መንገደ ቀና ያል ላየ ሁሉ፣ ላወራ ሁሉ፣ አብሮ ለበላ ሁሉ እግዚአብሔር ምስክሬ ማጅሻን ሆነች እንደ ስኪሉሽ አስማት ሆነ እንደ እግዚአብሔር እንደዚህ ይላቸዋል። 365 ዲግሪ ነገራችሁ ይቀየራል። እሺ ብድግ በሉና ተቀይሯል። የመጨረሻ ጠላቴ ሆይ በሉኛ፣ ነገሬ ተቀይሯል። የአዙሪት መንፈስ በኢየሱስም ፊትሽ ላይ ይደፋ። ሊደፋህ የወጣ ይደፋ። ሁለት ሰዎች ያለቀ ነገር ቁልፍ ነገ ትቀበላለህ። የኔ ነው የሚል ሰው ይቀበለኝ። ውሰድስ የኔ
እሺ ዝም ብላችሁ ያለቀ ነገር ተቀብያለሁ በል አልቆ አልፎ ጨርሶ እጅሽ ላይ ሲገባ ዝም ብለሽ እጄ ላይ ገባኮ ያ ነገር በል ወካርክ ፕሮፌቲካሊ አክሽን ነው የምታረገው እጄ ላይ ይገባ እጄ ላይ ይገባ ተለቆ መጥቶ ገባ ከሆስፒታል ካቲንዳራባ ከባንክ ቤት ይሁን ከአሜሪካ ይሁን ከካናዳ ይሁን ከሳውዝ አፍሪካ ይሁን የሆነ ነገር ብቻ ተለቆ ከጠላት እጅ አምልጦ እሺ ዝም ብላችሁ ይገባል ገብቷል ኦፎል ምንድን ነው ረሳችን እንደተናገረው ተነስተዋል እሺ እንደተናገረው ተነስተዋል በሉልኝ እግዚአብሔር አንድ ነገር ከማድረጉ በፊት ምንድን ነው የሚያወጣው ቃል ይሁን አለ ሰማይ ይሁን አለ ምድር ይሁን አለ ጨለማና ብርሃን ይሁን አለ ለሊትና ቀን ሆነ በሚል ይሄ ሁሉ ምን ሆኗል ከነገ ጀምሮ ያንተም ነገር እንደዛው እሺ ዝም ብለ የኔ ነገር እንደዛው ዘምሩ ቀኝ እጃችሁ ከፍ አርጉና አሌ ለሊት ላይ እግዚአብሔር የሰጠኝ ዝማሬ ራቫሻ ታካቢና አንተ ለልል በትነ ዘመኔ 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 ይለቅ ካንተ ጋር ሆኜ የውነት ይወድርኩህ እጃችሁ ከፍ አርጉና ምርጫዬነ የምወድ ካንተለ ቀኝቻቹ ከፋርጉና የመንፈስ ቅዱስ እሳት ያልፋል ተመችተኝ አንተለ ፍግሪ አንተለ ብቻ እግዚአብሔር ማግኘት ማጣቴ መውጣት መውረድ አይለኝም ካንተ ፍቅር እንዴት ይጥቃል ከጎናችሁ ያለውን ሰው ጌታ ያስደንቀሃል በሉልኝ ታምናላችሁ ጮክ ብላችሁ ነገሬ ተነስተዋል የኔ ነገር በመቃብር ሰፈር የለም ጩና የለም መልአኩ እንዲህ አላችሁ እንደ ተናገራችሁ ወደ ገሊላ ይቀድማቸዋል በዚህ ምን አትበሉ አጠብቁ አትቆዩ እዚ ያውን በሙታ መካከን አትፈልጉት እንደ ተናገረው ተነስተዋል ትንሳኤ ማለት እንደገና መነሳት በዚህ ቀን በኃጢአት የወደቃችሁ በአጋንንት ሰልፍ የወደቃችሁ በተስፋ መቁረጥ ውስጥ ያላችሁ በተለያየ ነገር ተብረክርካችሁ ያላችሁ ጌታ ኢየሱስ ክርስቶስ የዛሬ 2000 ዓመት በፊት ሰይጣን ሲኦልን ኃጢአትን ሞትን እየሰማችሁኝ ነው ብዙ ነቢያቶች ብሉይ ኪዳን ላይ የሞት አስነስተዋል ፎር ኤግዛምፕል ኤልሳ አስነስተዋል ያ የተነሳው ሰው ተመልሶ ሞቷል ሞቶ ያልቀረው ማን ነው ብትለኝ አንዱ የናፍሬቱ ኢየሱስ ክርስቶስ ብቻ ነው እርግጠኛ ሆኜ ልንገራችሁ ከነገ ማለዳ ጀምሮ የሞተ ነገር አይከተላችሁ አሜን እጃችሁን ከፍ አርጉና አይከተለኝም በሽታ ችግር ቸነፈር እርግማን ጭንገፋ እጃችሁ ከፍ አርጉና አይከተለኝም በሉ እሺ የሮሚው ላይ ያለውን ቃል እናንብቦና ይሄንን ቃል አውጀን እንጨርሳለን ይሄንን ቃል አውጀን እንጨርሳለን
ከኢየሱስ ክርስቶስ ጋር ስንነሳ አብረን ስንነሳ ከኢየሱስ ክርስቶስ ጋር ሮሜ ምዕራፍ 6 ቁጥር 4 ላይ ያለውን እስኪ እንግዲህ ክርስቶስ በአብ ክብር ከሙታን ከተነሳ ከት ከሙታን በማ ክብር በአብ ክብር በአብ ክብር በደንብ ስሙኝ ዛሬ በዚህ ምምና ትንሳኤ በመናከብርበት ቀን day to day ምታሳልፈው life የምትሄድበት መንገድ የምን መንገድ መሆን አለበት የትንሳኤ የድል መሆን አለበት እግዚአብሔር ማንስ ያስነሳ ክርስቶስስ ያስነሳ በምንድን ያስነሳው በአብ ክብር ነው ያስነሳ በአብ ክብር ማለት ምን ማለት ነው አብ ያለውን ክብር አስቦ እስኪ ርዝመቱ ስፋቱ ጥልቀቱ ማይታወቅ አራይ ሰማኝም ጌታ መስክሬ በውርደት የወደቀው ነገር በክብር ይነሳል አሜን በአብ ክብር በሎ በአብ ክብር ከሙታን እንደተነሳ በአብ ክብር በከሙታን እንደተነሳ እንዲው እኛም በአዲስ ህይወት እንድንመላለስ እሺ እንዲውም በሉልኝ ከጎናችሁ ያለው በአዲስ ህይወት እንድትመላለስ ጌታ ኢየሱስ ሞትን አጥፍቶ ተነስተዋል በአዲስ ህይወት እንድንመላለስ ከሞቱ ጋር አንድ እንደሆን ዘንድ በጥምቀት ከርሱ ጋር ተቀበረን ሞቱን በሚመስል ሞት ከርሱ ጋር ከተባበረን ትንሳኤ በሚመስል ትንሳኤ ደግሞ ከርሱ ጋር እንተባበራለን ምኑን ከምኑ ጋር ትንሳኤውን በሚመስል ከርሱ ጋር እንተባበራለን ከነገ ጧት ጀምሮ ይርቅብናል ነገ ይርቅብናል ከዚህ ፕሮግራም ስንወጣ ይሄን ፕሮግራም ጨርሰን ስንወጣ ኤቃል ይሰራል እግዚአብሔር ኢየሱስ ክርስቶስን ሲያስነሳ አብሮን እኛንም እስጮክላችሁ አስነሳኝ ባሉ እርግጠኛ ሆኜ ልንገራችሁ በዚህ 7 ቀን ውስጥ 7 ነገር እየሮጠ ይመጣል አሜን 77 ነገር ወዳንቺ ወክ ያረጋል እሺ ለሁለት ለሶስት ሰው እንዲበሉልኝ ሂዱና ሰፈር ቀይራችሁ እንዲበሉልኝ ይሄ ትንቢት ነው ጌታ እየተናገረኝ ስለሆነ ነገር ወክ ያረገ እየሮጠ እየመጣ ነው እንኳን ደስ አለ ጤንነት ነው ብሌሲንግ ነው ከፍታ ነው እየሮጠ እየመጣ ነው እየተራመደ እየመጣ ነው ከሞቱ ጋር ሞቱን ከመሰልክ ከትንሳኤው ጋር እንተባበራለን ምን ማለት ነው እንነሳለን ማለት ነው የውልንገር በአደባባይ የወደቀው ነገራችን በአደባባይ የተቀበረው ፋይላችን ከነገ ጧት ጀምሮ ከዚህ ፕሮግራም ጀምሮ አቤት እንኳን ደስ አለ በለው እንኳን ደስ አለ ነገር ተነስተዋል ከልጁ ኢየሱስ ጋር ተነስተዋል ጠላት ያየ ተነስተዋል ሞርተኛ ያየ ተነስተዋል ሲኦል ባዶ ሆኗል ሰይጣን ባዶ ሆኗል መቃብሩ ባዶ ሆኗል ያመነ ሰው ካለ ጮ አሜን ይበለኝ እስቲ ጆቻችሁን አንሱ ልጸልይ አቤና ማሻ ይው ነብይ መስፍኔ ምን አለ በሉኝ እኔ ለሊት ጸልዬ ነው ወደዚህ ከተማ የገባሁት እንደ እግዚአብሔር ነብይ ነግራቸዋለሁ ይሄ ትንሳኤ መታሰቢያ ይሆናል ለብዙዎች አንዳንዶች የተያዘባቸው ነገር ተለቀዋል አንዳንዶች የሞተባቸው ነገር ህይወት ዘርቷል አንድ ሰው ጮ አሜን ይበል በሞት ላይ አለቃና ጌታ መሆኑን የምታውቁት ኢየሱስ ክርስቶስ አላዛር ከተቀበረ ከአራት ቀን በኋላ መጣና እንደዚህ አለ ወዳጄን ወዴት አኖራችሁታል ወዳጄ ከሞት አራት ቀን ሆኗል እኔ እኮ ትንሳኤና ህይወት እኔ ነኝ አለ ማንንም ቢሞት በእኔ አይደል ሚለው በያምንብኝ በህይወት ይኖራል ከተማ ሙሉ ቀብሮታል ይያለቀሰ አላዛርዬ እኔ ልሙትልህ እኔ ልቀበርልህ እኔ ልቅደም ይያለ ያ ሁሉ ከተማ እየጠራ አላዛር የማናቸውንም ድምጽ አልሰማም ከተማ ሙሉ ይያለቀሰ ከተማ ሙሉ ድንኳን ጥሎ ሲጮ ግን ሞት ላይ አለቃ የሆነ ሞት ላይ የበላ የሆነ የሞትን ሞጋ የወጋ ሞትን አጥፍቶ የተነሳ የእስራኤል አምላክ ጀግናው የትንሳኤው ንጉስ ኢየሱስ ይመጣ አላዛር አራዛል come kaini alazar please indian wake up come here ዛሬ ጸልይላችኋለሁ የዛሬ 10 አመት የጠፋው ነገራችሁ የዛሬ 20 አመት ከናንተ የራቀው ነገራችሁ ዛሬ ከሰማይ ቃል ወጥቷል ምን የሚል ና ውጣ የሚል ከጉርጓር ዛሬ ነገርሽ ይወጣል ከማድ ቤት ነገር ይወጣል ከበሽታ ሰፈር ነገር ይወጣል ከጭንቀት ወደር ነገርሽ ይወጣል እሺ እንዳንድ በሉ ይወጣል
ድግም ድግም ጠላት ያየ ከተማው ያየ ሰፈሩ ያየ ክብር አለ ጌታ ምስክሬ ነው ብለ እየሰማ ናውጣ ሲለው ምን ይያል ይላል ከተማው ሁሉ ይዞ ሲያስቀብሮ ሰምተው ነበር እየሰማኝ ሞት የሰማው ማንንም ብቻ ነው አጠገብ ያለው ሞት የሰማው ኢየሱስን ብቻ ነው በሉ ድገሙና በሉ የመጨረሻ ይችላል አይችልም እሺ ከጎናቹ ያለውን ሰው የማታቆ ነገር እየመጣ ነው በሉት የማታቆ የሆነ ሰው ሳምባሪ ተናገሪ ማታቂው የማታቂው ነገር ይሆነ የማታቆ ነገር እየመጣ ነው እጅ ላይ በዚህ ሳምንት ሚገባ ነገር አለ እጅሽ ላይ ሚገባ ነገር አለ ምትቀበዩ ነገር አለ እስከ ቤት ሚመጣል ነገር አለ የትምርት ቤት ጉዳዩን የምን ጉዳዩን አላውቅም ትላንት የወደክበት ሰፈር ደግማ አትወርቅም ትላንት በደከምክበት ነገር ደክመ አትደክምም እኔ ዛሬ ተነብይባለሁ እግዚአብሔር እንዲያለኝ የማንም እጅ የሌለበትን ነገር ሰጥቼሻለሁ ውሰጂ አሜን በይና ውሰጂ አሜን በይና ቀኝ እጃችሁን ጭንቅላታችሁ ላይ ጫኑ በዚህ ቲቪም ከኔ ጋር ጸልያው ይሄ ውሃ ኢየሱስ ሲጠራ የሞተውን ሲያስነሳ ይቻላል ኢየሱስ ሲጠራ ያለቀውን ነገር ሲቀጥል አይቻለሁ እየው ስማኝ የተቀባ ውሃ ሳይሆን ያለው የተቀባ ስም ነው ያለው እሱ ማን ይባላል ኢየሱስ ይባላል ዛሬ ጠራለሁ ቤታችሁ ላይ የሞተ ነገር ህይወት ያገኝ በኢየሱስም እርግማን ከቤታችሁ ይሰበር በዚህዋ ላይ ቃል አወጣለሁ ጭንገፋ ይሰበር የትኛም የተኛ ነገር ዛሬ መንቀሳቀስ ይጀምር የተያዘ ነገር ዛሬ ይለቀቅ የተገደበ ነገር ዛሬ በኢየሱስም አሁን ይለቀቅ አዲስ ነገር በቤታችሁ ላይ ይሆን ጭንገፋ ከቤታችሁ ይሰበር እርግማን ከደጃችሁ ይነቀል ያዛችሁት ዋላ ያንተ የኢየሱስ ታምራት ይገለጥ ትንሣኤ ይሆን በጭንቅላታችሁ ላይ ባስቀመጣችሁት እጅ እግዚአብሔር አዲስ ነገር ያሳያችሁ ፊቱን ያብራላችሁ ሰባት ጊዜ ትንሣኤ ሆኗል አን ሁለት ሶስ አራት አምስት ስድስት የመጨረሻ አጠገባችሁ ያለውን ሰው እንዲበሉና ጨርሱ ነገር ተነስተዋል ኢየሱስም ተነስተዋል አምላክ ወድምድር ወጥኔ መጣ ከኃጢአት ቀጣት ሊያወጣ እዳህን በደሙ ከፈለና የራሳ ነገር ዳግም እንደገና